ከፍኛት ራቁቷን ወጣች ራቁቷን አዎ ቪላ ነው ወጣችው ሀሊማ አዎ ስማናት አጥምን ያደርጋል የሽንኩርት ራስ ረጅም ነው እንጂ የልብ የሚያደርስ ከሰይጣን ጋር ተደባድበን እናውቃለን እኔ ቂጤን ወጋኝ አንዱ ባለፈው እህ ታምረሰ ቁጭ አቤት እንኳን ደስ እንኳን አብሮ ደስ ያለ ምንድነው አንተ ሌባ ምን ሰርቅ ነው የታስኩ ሾርባ ፍቅር ለመስራት የምትመርጪው ቦታ ካልጋ ውጪ በአለገ ነውራም በአለገ ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ ቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ ወዲቶም ነኝ ዛሬ እናንተን ዘና ፈታ ለማድረግ አሪፍ አሪፍ የተመረጡ ቪዲዮዎችን ይዤላችሁ መጥቻለሁ አብረን እንግዲህ የተመለከተን ሪአክት ያደረግን ዘና ፈታ እንላለን ከናንተ የሚጠበቀው ሙሉን ቪዲዮ እስከመጨረሻ መመልከት ብቻ ነው አማኑኝ ዘና ፈታ ትላላችሁ አሪፍ ቆይታ ነው የሚኖራችሁ በእኔ የሆነባችሁ ቤተሰቦች እንግዲህ ያው እንደተለመደው የዛሬውን ቪዲዮ ላይክ በማድረግ ጀምሩ ሁላችሁም ላይክ አድርጉ እስቲ በደንብ የቪዲዮ ላይክ ይደረግ የተሰማችሁን ሐሳብ አስተያየትም ኮሜንት ላይ አስቀምጡልኝ ቪዲዮውንም ሼር ማድረጋችሁን እንዳትረሱ ለዚህ ቻናል አዲስ ሆናችሁ እናንተም ቻናሉን ሰብስክራይብ በማድረግ ቤተሰብ ሁኑ መልካም ቆይታ ይመቻችሁ Jennifer Lopez ay tersna kanfer ay Jennifer millet millet argo ibella ala gada bilaw abiyatu angaltu awtan kamatu la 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 tebes tebes argo ibella ala kwanta yeniwa demku ወገባ የሚመስለው ልብስ የሞላው ሻንታ አይ ረይ ረይ እዚህ ተሰየመ አይ ነይ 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 ምንድነው ለመሳደብ እዚህ የሴታመልና ሽሮጥ አንድ ነው ቻለው የሴታመልና ሽሮጥ አንድ ነው እሺ የገነፈለ ማባበሉ ዳነው አይ ረይ ረይ አንደኛ አለች የምር በጣም ነው ይወደድኳት እንደናንተ አይነቱ ነው ያብዛለ እኔ ዘፋይነን ይያሉ የሚያዝጉን በስተዋል እንደዚህ ሪል ታለንት ያላችሁ ብቻ ይስፈኑ እንደዚህ ጾም የማይችለው ጀለስ አረ እኔ ምንም ነገር አልበለው እንዴ እጅ ላይ ያለው ምንድነው እኔ ጾም ሲፈታም በለው አፉስ ያለው ሳሲ ደርሱ ጧሉ እና ምንም አልበላ ጧት እንዴ ጀራስ ጧት በልተ አይኔ በፈረንጃም ቆጥሮኛ ጋር ማጣሱ አትይ ምን አይነት ሲሆኑ ዱሩን ሲያታልሉ አግርግደው ሰንበልጥ እህ ታምረሰኩ እንኳን አብሮ ደስ ያለ እሺ እንዴት ነው እንግዲህ ብራንድ አምባሳደር ነህ በደንብ ይዞልሻል ሞቅ ያለ ሞቅ ሞቅ ያለ ውበት ጨመርኩ ለዛ ይሁን እሱ እንዳለ ሆኖ የተነካ ነገር እኮ የሚተቀየረ ነገር የለም በጣም ደስ ብሎኛል እንኳን ደስ አለሽ ቴንክ ዩ እኔና ኤሚ ከራሞሽ ነው ብለታችንም በጋራ በመሆን ዙረትን ልንዞራት ነው ሳቃት ትንሽ አመታት ተቆጥሯል ምን እህትነቴን ካድሽ ማለት ነው እኮ ሳቃት ማለት አለ ከእናት ወደ ሲወጣ ላይ ተዋወቀ ያው የልጁ ሰው ጥያቄ ስለሆነ ብዬ ነው በጣም ብዙ ሰው ይጠይቀኛል እህትሽ ናት ነው እንግዲህ እህትማማቾች ናቸው አይደል እሱን ገምቱ እንግዲህ
ይመሳሰላሉ አይደል? የምር እኔም ጥያቄ ነበር። በጣም ነው የሚመሳሰሉት። ግን እኔ ቁመት ቢለካኩልኝ ደስ ይላል። ማን ይበልጥ ይመስላችኋል? አላየሁም። አንተ እንደዚህ ቆመው አላየሁም። ግን ሁለቱም ግዙፍ ናቸው በጣም። ግን ማን እንደሚበልጥ ባቅ ደስ ይለኛል። ከሰይጣን ጋር ተደባድበን እናውቃለን። መላእክት አይደለም እኔ እግዚአብሔር ወይ አላህ ምናምን ብቻ አይደለም ያናገረኝ። ሰይጣን የሆነች ሴትዮ ቤት አንዴ ቤት ተልኬ ሄጄ እሺ ቤቷ አድሬ ለሊት ሽንቴን ልሸና ስነሳ ኮሜዲያን ደምሰሽ ይበኩላ እንዳትሄድ ያለችኝ እዛ ጋር ውሻ እየጮኸ ነው። ስለዚህ በባኞ ቤቷ በኩል ሴትዮ አነካ ነበር። አይ ተኝታለች፣ ዘመድ ነች እኮ። ከዛ ቤት ባኞ ቤት ስገባ ዶሮ አለ፣ ቀይ ዶሮ። ሽንቴን እየሸናው እያለ ዶሮ ከኔ እኩል ቁመቱ እኩል ሆነ። ቁመቱ ተመዘዘና ትከሻ ወጣ፣ እጃ ወጣ ከኔ እኩል። ጌታ ሆይ ና ተያዝ። ከምኑ ጋር? ሽንቴንም ሳልጨርስ ከዶሮ ጋር እየተንታታብ እዛው እንትን እንዳረካ። አዎ ከኔ ጋር ተያዝ። ሲሪየስ የእውነት ታሪክ ነው። የእውነት አሁን ሰይጣን እኔ ሁለት ጊዜ ስላጋጠመኝ በደንብ ነው። የእውነት ታሪክ ነው የሚለው ግን አልቻለኝም። እኔ ላይ ያለው መንፈስ አቃተው። የዛ ጊዜ ጸላይ ባልሆን ከአምላኪ ጋር በጣም ትኩረት የማደርግ ቢሆን ተለክ በጣም ስንደባደብ ሽንት ቤቱ ፈነዳ፣ ቧንቧም ፈነዳ። እውነቴ ነው። ሽንት ቤቱ ቧንቧ ፈንድቶ ሲል ሴትዮዋ ተነሳች። ምንድን ነው የሚጮው ብላ ስትነሳ ሰይጣኑ ቀጥታ ዶሮ እሷ ላይ ነው የሄደው። ከዛ በኋላ እሷ ተለከፈች። እንግዲህ ነፍሷን ይማር፣ ብዙም አልቆየችም። ግን እኔን ያለከፈኝ ምንድነው በጣም የነበረኝ ጸሎት ጽኑ ምናምን ነው። ሴትዮዋ እንግዲህ ሌላም አምልኮት ነበረባት። አይቲ ዶሮ ነው አንተ ነው የለከፍከው? ማን ነው? ዶሮ ግን ቁቅ ብሎ ዶሮ ሆነ። ቁቅ ብሎ ወደ ዶሮ ነው ቁቅ ብሎ ዶሮ ሆነ። በእኛ ሃይማኖት እንኳን መንግስት አንድ ሰው መጥላት አይፈቀድም። እኔ ቂጤን ወጋኝ አንዱ ባለፈው ሄጄ ነው ሰላም ያልኩት ረስቼው። ግን ምላስም ቢቆርጠው አሪፍ ነበር። አይ ከዚህ ሃይማኖት በፊት ነው። ኖ ይሄ ነገር የተከሰተው በሌላ ክስተት ነው፣ ከአስር አመት በፊት ግን ያኔ ሃይማኖቱ ሳይታወቅ ነው። እኔ ግን በጣም አይምሮ የሰው ጠላት ከመርሳቱ የተነሳ ረስቼ ሰላም አልኳቸው። ሶስት ናቸው ሲደነግጡ ትዝ አለኝ። በጣም አልወጋ ይሆናል እንጂ ረስተው አይደለም። አረ ዘውዲቱ ሆስፒታል ነው የታከምኩት። አይለፒስ በጣም አልወጋ ይሆናል። እኔ ቁቅቅ ብሎ ዶሮ ሆነ። ይሄ ሰውዬ ኮሜዲያን ነው። እሺ ኮሜዲያን ደምሳሽ በሉት። ምንም ሲሪየስ እንዳትወስዱት የዚህ ሰውዬ ነገር። በጣም ጥሩ ጥሩ ቀልዶች ነው የሚቀልደው። እኔ ማለት መዝናናት ነው ያለብህ በዚህ ሰውዬ፣ አታምሩበት። አሁንስ አበዛው ፉክክር። ጭራሽ ቢቀርብሽ ሲለኛል እንዴ ኮ። እስኪ አሁን ይሄ ያናዳል እንዴ? ለራሷ ብዬ ነው። ኤጭ ቅድም ሲለምነኝ ብታረቀው ይሻለኝ ነበር። ደግሞ እኮ ትኮሳተራለች። አሁን ምን ባደርጋት ነው የሚሻለኝ? አይ አሁን እንኳን መልሶ የሚለምንኝ አይመስለኝም። ምን አለ አሁን አንዴ ይቅርታ ቢለኝ ይታረቀው ነበር። ኡፍ አንዴ ብለምናት ይሻለኝ ነበር እንደዚህ ከመጨናነቅ። ኡፍ ወይ ራሴ ይቅርታ ልበለው እንዴ? ምን አይነት እዳ ነው እንደፈረደብኝ ራሴ ካለመንኳት። እሷማ ምን በወጣት እኩል ምን ተመልሰዋል ወደ ፍክክር ተመልሶ ወደኋላ ይህን ሁሉ መንገድ መጥተው እኩል ያሉ አሁን ወደኋላ አሁን ያጠነጥኑትን ደግሞ ይመልሱታል። ምንድን ነው አንተ አፍጥር ላይ ሲሰኩት የያዙ ምን ሰርቅ ነው የተያዝኩ? ሾርባ። ምንድን ነው አንተ ሌባ ነኝ። ምን ሰርቅ ነው የተያዝኩ? ሳሙሳ አሳይ። ምንድን ነው አንተ ሌባ። ምን ሰርቅ ነው የተያዝኩ? ቶሎ ብሉ ነው ውጡሽ። ዋው አሪፍ ነው። ይህ ጥሩ ያስተምራቸዋል። ቀስ ብለው ቲክቶክ ሊዘጋ ነው፣ ፌስቡክን ጠበቅ ነው ብለው ነው እንግዲህ ተመልካቾች የቀልዶችን ይላኩልኝ። የዶዘር ሾፌር ሆነ የድሮ ፍቅረኛን ቤት አፍርስ ሲሉህ ቆይ ትግባ እሳንም አንድለ ለለመናል። ጎረቤቴ ከሁለተኛ ፎቅ ላይ ወድቆ በፌስቡክ 350 ሺህ ብር ተሰበሰበለት እና እኔም ይኸው አራተኛ ፎቅ ላይ ነኝ። ስንት ነኝ? ቁራሌው ከሚስቱ ጋር ሲጣላ ውሻ ለቃቃሚ ቁራሌው ዝም ብዬሻለሁ፣ ስራዬን አትናቂ ብዬሻለሁ፣ ለጣጥፍሻለሁ፣ ቁሻሻ ለጣጥፍሻለሁ። ተነስቼ ጨርቆስ በራፍ ቁጭ እላለሁ። ጨርቆስ እግዚአብሔር ስጥ ያለው ይወረውርልኛል። አሁን ላይ ያሉበት ሁኔታ ነው ፋዘር ነው። ግማሹም ዝም ብሎ አልፋል። በጣም ብቁት ነኝ እንጂ የበፊት ህይወታቸው ነው የሚያወሩት። ይሄ ይመጣል ብዬ አላሰብኩም። እርጅናም የሚመጣም አይመስለኝም። እንደፈለግኩ በቃ ብኩን ነኝ። አዝማሪ ካየው ማስቆ ካየው መክመት ይቻሉ መሸለም
ገንዘብ መርስ አልቀበልም አምሳብር ሰጥቼ መርስ ያይዘ ታይ በዛን ጊዜ ማርስ በገንዘብም ግፍ ፈርቻለሁ አልዋስ ያ ሁሉ ግፍ ዳቦ አረረብ ሞት ደሞ አይገኝም የሚገዛ ቢሆን እገዛለሁ ለምናሉ አምላኬ ከዚስቃይ ከሰው አይን ከሰው እንትን አድነኝ ብዬ እግዚአብሔርን ውሰደኝ እባክህ አሳርፈኝ ከኔ በታች ተፈጠሩ አልቀዋል እኔን ለምንድን ነው የምትጫወት ብዬ ያልኩ እግዚአብሔርን አማርራለሁ አይሆንም ደግሞ አይሆንማ ቀኔን እጠብቃለሁ እኔ ማለት ነው ያው ግልጽ ነው አይደል ቪዲዮ በጣም ግልጽ ነው ማለት በጣም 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 ስትሮንግ የሆነ ሜሴጅ ያለው ቪዲዮ ነው ማለት እንደምላችሁ አላቅ ማለት በቃ እዚህ ጋር ምንም ማለት አያስፈልግም ግን በጣም በጣም ለሁላችንም ማለት ለሁላችንም የሚሆን ምክር ነው ይሄ ማለት እኔ እንጃ ማለት ትልቅ የትም ቦታ ሄዳችሁ ማታገኙት አይነት ትምህርት ነውና አንዳንዴ ያው በህይወታችን የሆኑ ስህተቶችን ሰራለን ከዛ ደግሞ እንዴ ነው ለእንደዛ ስተት ዋጋን ከፍላለን ብልጥ ግን ከሰው ይማራል አይነት ነገር ነውና ፋዘር እዚህ ጋር ያሉት ያለው ነገር በጣም በጣም ከባድ ነገር ነው ዛሬ ላይ ያለንበት ነገር እንደዛሬ ሆኖ አይቀጥልም ማለት ምናልባት በጣም አሪፍ ሁኔታ ላይ ልንሆን እንችላለን ምናምን ግን ዛሬ ላይ ሆነ ነው ነጋችንን ማሳመር ምን ይችላል ማለት ነው ሶ ነገ ላይ የሚመጣው ነገር ስላለ ዛሬ ላይ ነው ለነገ መስራት ያለብንና በጣም የሚገርም ሜሴጅ መሳ ተበልቷል ስራ ግን ወፍ እሺ ናፍቆቷ ነው ያስቸገረኝ ልትበሌ የመጣች እየታየች ናፍቆቷ ዋው ድምጽ ያስቸገረኝ ልትበሌ የመጣች እየታየች ይሄን የመሰለ ድምጽ ይሄን የመሰለ ታለንት ይዘ ስራ ተፋተላለ ዝም በለስራበት እንጂ እኮ ስንት ስንት ያልተመነዘረ ገንዘብ እኮ ነው ያለ መስከመቼ የማያልቅ ማለት ነው ሶ ስራበት ባል ነው እንግዲህ ሚስቱ ሆቴል ደቅ ብላ ስትበላየ ከዛ ሚስት ተጠራጥሮ ነው ወስ ቤት እጅ ቼክ ነው ባልም ወደ ቤት ሚስትም ወደ ቤት የቀደመ የቀደመ ያቤት ትሽለኮለኮዋለች ያባች ቤት ቀርማሶ ከእንደዚች አይነት ሚስት ይሰውረን ቆንጆ እነዚህ ልብሶች እየገዛ ማያሞላቅቀሽ ሰው ካለ ህይወት ሹዝ አስቀንጥረሽ አስወጣ አደለ አሽከንጥራት አስወጣ ማላላ ተለይ ብጉንጁ ጣጣ አስጠ ለም ብጉንጁ ብቻ ብጉርም ይጨምርበት እንጂ ምንድን ነው የሚለን በእናት ወይ ቀየለና ጾታን ሴቱን ምን አባቱ ነው የሚለን ሴት እየተከተለ እንግዲህ አይ አይዞ እውነት ወይ ሽለክ ቻው ቻልሲ ቤተሰብ ወገድ ዘመድ ተሰናበት በሉሽ ጀምሩ በቃ ጀምሩ ጀምሩ ወዳጆች የምትከተሉትን ሰው ወቁ የት እንደሚመራችሁ ጠርጥሩ መጀመሪያ ዝም ብላችሁ አትከተሉ እንደዚህም አለ አኪም በቀጠሮ አለብኝ ባክሽን ስጪኝ ንግድ ባንክ ይላል ሌላ ችግር እንዳትፈጥሪ እየሰማሽኝ ነው አልጠብቅም ስጪኝ አንዴ እየጠየቅኩሽ ነው እኮ እየጠየቅኩሽ ነው ከዚህ በኋላ አላወራሽም
ስነ ስርዓት ያጂና ገንዘብ ስጪኝ እየጠየኩሽ ነው ሶስተኛ ባንክ ዞርን ያልመጣም እኛ ጋር መጣጣ ሳይሆን አረጋ ይዘጠልኛ ያለን ያካፈል ነው ሂዳ ያቋል ሶስተኛ ዙር መጣው ያኪን ቤት ሌር ነው ቀጠረው አለኝ እኔ እንደገና ሌላ ቦታ መዞር አለብኝ እንዴ አንተስ ታስበው አልከኝ እንጂ እኮ አሁን እኮ ገንዘብ ነው የጠየኩት የራሴን ብር ነው የጠየኩት አይደለ 20 ሺህ ብር ነው የጠየኩት 50 ሺህ ብር አልጠየኳትም ስለዚህ ገንዘብ ስጡኝ ነው ያልኩት ምን ላድርግ እኔ ምን ላድርግ እኔ እሺ ታም አለ የቲት የቲት እየቀለድክ ነው ግን አሁን ከዚህ መርካቶ ልሂድ ለህክምና ከዚህ መጥቼ እንደገና መርካቶ ልሂድ ብር ለመውሰድ ምን አይነት ጉድ እንደሆነ ያያችሁ አይደል? ላይክ ገንዘባችን የራሳችሁን ገንዘብ ሴቭ አርጋችሁ አመማችሁ ለህክምና ፈልጋችሁ ብር ስጠይቁ የለንም። ይሄ ነገር እኔም ደርሶብኛል ማለት የሆነ ብር ለማውጣት የሆነ 5 6 7 እስከ 10 ብራንች ለዞሩ ትችላላችሁ ከዚህኛው የሆነች ብር ከዚህኛው የሆነ ብር ያላችሁ ማለት ነው። ኢመርጀንሲ ኬዝ አጋጥሟችሁ የሆነ ነገር ሆናችሁ ራሱ የራሳችሁን ብር ለመውሰድ እዚህ ብራንች ላይ ብር የለም እዛ ብራንች ነው እናም ለምን ድር ማለት ብራችንን እስካስቀመጠን ድረስ ቤት ውስጥ ማስቀመጥ አንችልም መቼም ያው ህግም አለ አይቻልም ይባል ነገር አለ ግን ባንክ ላይ ሰው ብሩ ያስፈልጋል ይሄ ሰው ያውን ታክሙ ታሞ ነው እንግዲህ ለህክምና ነው ብር ይያለ ያለው ግን እዚህ ብራንች የለም እዛ ሂድ ምናምን 3 4 ብራንች ነው የምትሄዱት በተለይ የሆነች ብር ለማውጣት በቃ መታየቱ ስቃይ የሆነ የሚገዛም ነገር ቶሎ የሚያልፍም ከሆነ በቃ ላታገኙት ትችላላችሁ በነሱ የተነሳ ማለት ነው ባንክ እስከሆነ ድረስ ገንዘባችንን እስካስቀመጥን ድረስ በፈልግን ሰዓት የሞሰር መብት አለን እንዴ አይነት ነገር በጣም ነው የሚያስጠላው አይ አወክሻውክ ሲሏት መጻፍ አጠበሽ ነው የተባለው ወንድሜ ደግሞ በወራጇ ስልኩን አይ እታቦስኪ ምን ሆኖ ነው እንዴ ምን አለውን ብሎት ነው ስልኩ እንደዚህ አረ በቃው በቃው ወንድም ደሞ ወተር ፕሩፍም አይደለም እኮ ይሄ የበራኩ ነው እስካሁን ሳይ ወተር ፕሩፍ አልመሰለኝም ነበር ወተር ፕሩፍ ነው መሰለኝ ይስልክ ግን ጸጥ ቢልበስ አባቴ እኔ ያል መዳፈር ጥሩ አይደለም እንደ ይሄ ፊት ግን ምን ለአው ለሲኒማው ጠቅሞሃል ሰይፉ ሰይፉ ምን አይ ጥያቄ ነው የሚጠይቀው በጣም ጠቅሞኛል ጎርቶ ሳያቀሙ የምር ሌባ የምር ሰካራ መስላቸው ሰይፍሻ ሁለት ነገር ገጥሞኛል ማረሳቸው ተወልጄ ያደኩት አቶ ይሰራ አካባቢ ነው 30 31 32 33 34 ምትላቸው ቀበሌዎች ማለት ነው እሺ ቀበሌ ላይ ያየን እንጂ አንድ ነን እና አቶ ይሰራ ልጅ ነኝ አጋጣሚ አንድ ጓደኛዬ እህት ዮናስ ይባላል የመቅዲ ምትባል እንደ እህታችን ምናያት ልጅ ውጪ ልትሄድ ሻንጣ ልንገዛላት አዲስ ከተማ ትምህርት ቤት አካባቢ ተሻገርን ማለት ነው ደ አቶ ይሰራ ጋር ልንገዛ ስንሻገር አንድ ፖሊስ ነች የአዲስ አበባ ፖሊስ ነች ከሁለት ፌዴራሎች ጋር ቆማለች ተቀልባሽ ኮፍያ አድርጌ ነበር አየችኝ ማለት ነው ገብቶኛል ስታይኝ ለምን እንደምጠራኝ ነው ገምቻለሁ ይሆን አሁን ልጠራኝ ነው ያልኩት ና ና ና ና አለች እኔ ተቀልባሽ ኮፍያው ራሱ እያሰብኩት አሁን እሺ ተጠራኝ ይልኩኛ ቤት አልኳት እና ለፌዴራሎቹ ነው መስነግራቸው አወቃችሁት ምናምን ነገር ስትል አረ ምናምን በቀደም እጅ ከፍንጅ ዘነው 05 ቀበሌ ጋር እንደዚህ ክክስ ይሰርቅ ምናምን ብላ እንትናለች ማለት ነው አቲ ተሳሰሽ ይሆናል ስራት እንዴ ሌባ አይደለ አለች ሌባት ደኝ ተሳሰሽ ሊሆን ይችላል እና ስንከራከር ጓደኛዬ ነው አረ አንቺ ወይ ቲቪ ላይ ተሽኑ ዝም ብላችሁ እንትን ትላላችሁ ስለ ደነገጠች ማለት ሐሙስ ለት ምን አይታላለች ወላፈንን ዮኔሲን ከሰራተኛ ካውያ ይዛ መጣ ሰርቃ ሰጣይ ሲሸጣታለች ኦ ያቺን ሐሙስ አይታ አርብ ነው ያዘችኝ ናትዝ ሲላት በጣም ይቅርታ ጠየቀችኝ ሌባ መልክ የሚባል ፊት ታቃላችሁ እንደዚህ አይነት ፊት ነው አይደል ያለው አራው ረረረረ ወይ ያልቅበት ሰሞኑን ድግስ አለ አደራ እንዲያቀር ጸበል ቅመስ ብሏል እንዴ ማን ነው እሱ ዳሽን ባንክ አረ ፋዘር ወዲ ዛል
ተጣብቆ ሊሞት ነው እንዴ? ምን ዛሬ በቃ መጨረሻችሁ ነው ምናም ተብላችኋል እንዴ? ምንድን ነው እንደዚህ የሚለጣጠፈው እንዴ? እሱ አራሱ ደበራት እኮ። ግን ምንድን ነው ማለት እኔ ነገር አሁን ላይክ ቪዲዮ ሶሻል ሚዲያ ላይ እንዳለ ተለቋል። ምን መሰላችሁ አርቲስቶች ከሆናችሁ ሪሌሽንሺፕ ላይ ልትሆኑ ፍቅረኛ ሊኖራችሁ ትዳር ውስጥ ልትገቡ ምናምን ይቻላል። ግን እንደዚህ ሚዲያ ላይ ፕራይቬት የሆነ ነገር አታውጡ። አሁን ነገ የሆነ ነገር ሆኑ ተብሎ ተመልሶ ስትሰሙ ታያላችሁ። ወይ እሱ የራሷን የሆነ ስሱ ወይ ምናምናም እንደዚያ ነገር ሶ ይሄ ማለት እንዲህ አይነት ነገር ሶሻል ሚዲያ ላይ አውቶ እንደዚህ ቪዲዮ መልቀቁ ምናምን ላይክ ፌር አይደለም ማለት ጥሩም አይደለም። የሚሆኑትን ነገር እናያለን። ነገ ደግሞ ሌላ ነገር ይመጣል መልሶ ራሳቸው ላይ እንትን የሚል ነገር ነው። እና አንዳንዴ መብሰል ያስፈልጋል እኮ ፕራይቬት ላይ። በቃ ፕራይቬት ላይፍ ነው በቃ እነሱ ጋር ብቻ መቅረት ያለበት ነው። ይህ በአደባባይ እየተላላሱ እንደዚህ አይነት ቪዲዮ ደስ አይልም። ፍቅርን ለመስራት የምትመርጭ ቦታ በአለጌ ነውራም በአለጌ በአለጌ እኔ ችግር የለብኝ እ ቦታው ነው ከአልጋ ውጭ ነው ከአልጋ ውጭ እንዲህ አይነት ሾው ዩቱብ ላይ ማየት ራሱ እንጃ ካመንኩበት ላይክ ለኔ ላይ ስለ የሆነ የምትደብ what bro what are you talking about man ደብቆ ነገር ሲኖር ነው የምትደብቁ አይደለ? ከሰውም ከማንም ለምትዋደድ ከሆነ ኦፊሻሊ ነው የሚሆነው። ሶ ጭራሽ እንደዚህ ብዙ ፋይል ተመልሳችሁ ስታዩት በጣም ነው አይደል የሚያሳፍ? እኔ ነኝ እንዴ እንደዚህ እንኩ ትላላችሁ አይደል? ላይክ ኤክስ ካላችሁ እስቲ ተመለሱና ቴክስቶቻችሁ ቪዲዮ ወይ ቮይስ ምናምን ብቻ የሆኑ ነገሮች ካሉ የድሮ ፋይል እዩ እስኪ። ወይኔ ምን ሆኜ ነው ትላላችሁ። የዛኔ እኮ ዓለም በቃ እዛችሁ ጋር ያለች ነው የሚመስለው፣ ከዛ ውጭ ህይወት ያለ አይመስልም። እና እንደዚህ ልጅ ነው የዘላለሜ ነው ምናምን ስትለው እበላ ያለፈች አሌ ማለት ታጠባ ልጅ ገለዋል ገለዋል አንዲት ጋዜጠኛ ማለት ወንዶችም አሉ። እኔ ውጭ ሁኜ እጠብቅሻለሁ። እሺ ጫልካ አንተ ትጠብቃቸዋለህ። እነሱ ገላቸው ሊታጠቡ ገብቷል። እሺ እና ሙዚቃ ከፍቼ እየሰማው ወይ እያለች ትወጣለች። ማለት ወይ ትላለች። ጠራኝ እንዴ? ኧረ አልጠራሁሽም። አሁንም በሁለተኛው ወይ እያለች ትወጣለች። እንዴ ምን ሸላሊማ ወይ አውዚ ብላ በይ ወይ በስማን በይ አንድ ነገር በይና አሳሪፍ ምጠራጅ አልኳት። እሷ የሚሰማት ገለዋን እየታጠበች እየታጠበች ሀሊማ የሚል ድምፅ ይሰማታል። ይሰማታል ወይ ነው የምትለው። ወይ ብላ ዘላ ነው የምትወጣው። እና መጨረሻ ላይ ጥሪው ቀረና ደግሞ ማለት ያለባትን ቃል አስተላልፋለች ማለት ነው። ጠቀቀቀቀቅ እያለ ይከፈታል። ኧረ ማነገ የመጨረሻ ላይ ዘላ ወጣች። በቃ ዘላ ወጣች። እኔ የተነሳውና የተቀመጥኩበትን ምንጣፍ ሸፍኛት ራቁቷን ወጣች። ራቁቷን ዘላ ነው የወጣችው። ሀሊማ አዎ፣ የእውነት እኮ ነው። የሚያስደነግጥ ነገር ነው ለካ ቤት ውስጥ ራቁቷን። አዎ አዎ ነው። እና ምን አለበስካት? ፎጣ ነበር እና ፎጣ አልብሻት። ቁም ነገሩን እንዴት እንስማው? ሰይፉ ማለት እሱ ቤት ውስጥ ብሎ የሆነ ቁም ነገር ሊያወራ ነበር። እኔም እሱን ነበር መስማት ይፈለ። ሰይፉ ግን ራቁቷን ሊሞት ማለት ነው። እንዴት እንስማው? እንውለድ ይለኛል ሁሌ በሌሊቱ። የሰው ከንቱ ተጋድሞ ይውላል በጣም ከቤቱ። መትከል ነው በአናቱ። አንውለድ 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 ስልህ እንዲህ ስትልህ ግማሽ ደዘን ሆኑ በዙ ልጆች። የሰው አጉልነህ ያሸከምከኝም ጽንስ መንታ መሆኑ ነህ። ያላምንም ጉድ ነው የወዴን ገፋ ዘንድሮ ስታብሉ። ኧረ ልጋል ነው አስወልዳታለሁ እኔ አልቆርጥም ተስፋ ጭራሽ ወደደም ኑሮ ዘመኑን ቢከፋ አሶልዳታለሁ እኔ አልቆርጥም ተስፋ።
ምን ተማምነ ነው ቆይ ይሄንውላ ልጅ ምፈለፈለው ዲጂታል ኢንኩቤተር አደረካት ራስሽን በማስተዋወቅ ጀምረሽ የምትፈልጊውን እንዳይነት ልገሪ ስሜ መክሊት ይባላል የተመረኩት ኮምፒውተር ላይ ነው የምሰራው ላፕቶፕ ላይ ነው የማነበው ስልኬ ላይ ነው የምተኛው አልጋዬ ላይ ብቻዬን ነው እሺ እሺ ቀጥይ የምፈልገው የው እንዳይነት የማይቀም የማይጠጣ የማያጨስ የማይወሰልት የማይዘሙት የማያመሽ የማይሞት አማጆክቲ ንቅርታ ታይፒረር ነው እሺ ቀጥይ ኡመቱ ረዘም ብሎ ትንሽ ትንሽ አጠር ያለ መልኩ መልከ መልካም ሆኖ መልከ ጥፉ ያልሆነ ልክ እንደኔ ማለት ነው በመንፈሳዊ ህይወቱ የበረታ ዲያብሎስን የረታ ከጨለማው መንጋ ከጥልቁ ሊመጡ የሚችሉ ያልታሰቡ አሉታ የጭፍራ አሰራሮችን ሊያፈርስ የሚችል አፍራሽ ይሆን ደፍቶ ጥሮ ግሮ ዞሮ የሚገባበት የራሱ ቤት ያለ ሄነሲ ሄነሲ ባላስሺ ሲሲ ተብሎ የተዘመረለት ተሽከርካሪ ያለው last but not least አልባሻጉራሽ አልሞተቋሽ አይጣፋ ማይጣፋ ምን ፈልጋለሽ ይወጣሽ አትጨናነቂ ይወጣሽ ይወጣሽ አዳ ሱፍ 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 ፈላጋ አዳ አዳ ሱፍ ሱፍ ባላ ሱፍ አበት ሊባሳው አሎ ቆንጂዬ ማማዬ ቆንጂዬ ማማዬ ቆንጂዬ ወይኔ ተበላ እኔ ደርቄ ልቀር ባንዴ እብድም ጅልም መስማት የተሳነውም ሆኗል ወይኔ ተበላ ብቻ ተበላ ብቻ ባንዴ የልጅ አባት ሆነ ነበር በግድ የልጅ አባት ሆነ ነበር ተርፋ ያለ ማንኛውም ባራኪም አሽመርጋ እንዴት አደሩ? እንዴት አደሩ? ሰላም ነው ሰላም ነው። አሽኮ ችግር አጋጥሞኝ ምን ነበር? እንዲገርዙኝ እንዲገርዙኝ ጋሽ ስለሰማል ባይጩ እንዴ? እና እንዴት እንደሆነልህ ነው የምትፈልገው? አናቷን ብቻ በቃ ኮፍዩዋል አሽ ሲቀነሱ ጋሽ ችግሩኝ ኮሶቹ እሺ እና አሁን ለቀነሰው ጋሽ ለምን የሚቀልዱት? እና በቃ ይሁንማ ይዝ ቅንቅና ምሽማግሌ አንተ ስልክም ይባለው ነገር ይገርማል እሺ ፊቴን ያሳየኝ እኮ እስቲ አምጣው ይሄው የኔ ፊታዩ ይሄን ፊት አላቆም እንዴ ነው እኮ ነኝ ያለሁት ምንድነው የምትለው እኔ ነኝ ወላሂ እኔ ነኝ አንተ አይኔ ላይ አንተ አትማል ዝም ብለህ ሲያምጣው አረ አንተ ነኝ መላልህ በደንብ እግዚአብሔር እኔ ነኝ አንተ ደረቅ ነው ሲያስጠላ በእናት ሲደብር ናስኪ አንዴና አባናስኪ ናስኪ ስልክ ውስጥ ያለ ማነው ስልክ ውስጥ ያለ ማነው እኔ ነኝ እኔ ፊት ነው የምታየው ውሸታም እኔ ደግሞ ማሰብ እግዚአብሔር እኔ ፊት ነው የምታየው እናንተ ያብዳችሁ ነው አንተ እኔ ነኝ ወላይ እኔ ነኝ አማሌ እስቲ አሳይ የኔ ፍሰፊ ነው እኔ ነኝ አንተ እነዚህ አይው እኔ ነኝ እኔ ራሴን አላጠም አትፍረዱባቸው በቅርቡ ነው የወጡት ከአማኔል አምለጠው ባጥር ምናምን ዘለው በቅርቡ ነው የወጡት ክሬቲቪቲያቸው ግን በጣም ነው የሚመቸኝ ቤተሰቦች የዛሬው ቪዲዮአችን የተመለከታችሁትን ይመስል ነበር እንዴት ነበር ሐሳብ አስተያየታችሁን ኮሜንት አድርጉልኝ ይሄን ቪዲዮ ላይክ አድርጋችሁ ሁላችሁም ቪዲዮ ላይክ አድርጉ ለዚህ ቻናል አዲስ የሆናችሁና አንተም ቻናሉን ሰብስክራይብ በማድረግ ቤተሰብ ሁኑ በቀጣይ ባሪ ቪዲዮ ተመልሼ እመጣለሁ እስከዛው ሰላሙን ጤናውን አብስቶ ይስጣችሁ መልካም ሳምንት ቻው